ትላንት ያልተነጋገርነው ያልተደማመጥነው ነገር በዚህ አበቃ። ዛሬ ያልተደማመጥነውና ያልተነጋገርነው ነገር ደግሞ ነገ በአደባባይ ሰዎች ሲረግፉና ህጻናቶች ሲሞቱ እሱን የፖስት እያደረግን ይኸው እንዲሞቱ በእኛ እንኳን በዚህ በሃይማኖት ተቋማትና በሽምግልና ድሮ ድሮ የወያኔ ተላላኪ ነበርን፣ ቀጠለና አሁን ደግሞ ፒፒ ወይም ብልጽግና ተላላኪዎች ነን። እኛ በድሮም አይደለንም የወያኔ፣ አሁንም የብልጽግና ተላላኪ አይደለንም፣ የኢትዮጵያ ተላላኪ ግን ወደፊትም የኢትዮጵያ ተላላኪ ነው መሆን የምንፈልገው። እዚህ እኛ እኮ ትግራይ ተቸግረን ሰዎችን በሉ ተነሱ ብለን እነዚህን አባቶች በጣም በጣም የደከሙ አባቶች ይዘን ስንመጣ እኮ ትችቱና ዱላው ልነግራቸው አልችልም። ለእነዚህ ለትግራይ ህፃናትና እናቶች የሚደርሰው ማን ነው? ወደፊት ለኢትዮጵያ ህፃናትና እናቶች የሚደርሰው ማን ነው? እኛና እኛ ብቻ ነን። በዚህ ሳንደማመጥ ቀርተን ይሄ ሁሉ ሞት ውድመት ተከሰተ። አሁንም ያንን የበፊቱን አይነት የምንደግም ከሆነ አሁንም መደማመጥ የሚያቀጠል ከሆነ ከዚህ የባሰ የወደፊቱ ያሰጋኛል። በዚህ ጦርነት ማን ነው አሸናፊ? ያለን ሁላችንም ተሸናፊ ሆነ ሀገር። አሁን እኮ መግደል እኮ ቀላል፣ ማትረፍ ነው ከባድ። የምናተርፈው ግን እነዚህ አቅም የሌላቸውን እንጂ አቅም ያለውን ማለት ኦፍኮርስ እሱ ራሱ ሊተርፍ ይችላል። ሁሉም እኮ አሁን ሶሉሽን የለውም። ሁሉ ተቃዋሚ፣ ሁሉ ተቺ፣ ሁሉ አፍራሽ ነገር ይዞ የሚመጣ እንጂ ሶሉሽን ይዞ የሚመጣ ጠፋ። እስቲ አትሊስት እዚህ ጋር ቆም እንበልና ሁላችንም በዚህም በዛም ያለን ኦኬ፣ ለዚህ ሶሉሽን ምን እናጣ? እኔ ኢትዮጵያን ሳቅ ያለ ትግራይ ኢትዮጵያ ለእኔ አይዶንቲክ ጉዳትማ ቢሆን ኖሮ በግማሽ ቀን ውስጥ ሁለት ሆቴል የተቃጠለበት እዚህ ቆሞ መሄድ የለበት ሆስፒታል መግባት ነበረበት አብዶ። ግን እሱን አላደርገው። ኢትዮጵያ ከዚህ ሁሉ በላይ ነች። የት እንሂድ? እኛ ጥያቄ የት ሂድ? የትግራይ ህዝብ፣ የትግራይ ህፃናት፣ የትግራይ እናቶች ወዴት ሂዱ? አባቶች የት ሂዱ? ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ፣ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ። የጀመርነው ነገር ደግሞ ሳይሳካ ቀርቶ እዚህ ደረጃ ደርሷል። ያለመሳካቱ ግን ዋናው ምክንያት ብዬ የምለው አለመደማመጥ ነው። መደማመጥ ስላልቻለን ነው፣ አልተደማመጥንም። በፊት ሳንደማመጥ ቀርተን ይሄ ሁሉ ሞት ውድመት ተከሰተ። አሁንም ያንን የበፊቱን አይነት የምንደግም ከሆነ አሁንም መደማመጥ የሚያቀጠል ከሆነ ከዚህ የባሰ የወደፊቱ ያሰጋኛል። ወደፊቱ በጣም በጣም እጅግ አስቸጋሪ ይሆናል ብዬ ነው የማስበው። ይሄ እንግዲህ ከሚሆነው ማንም በማንም ላይ ማላከክ አይደለም። ኦፍኮርስ እናንተ ጊዜያዊ አስተዳደሩም የሚወስደዋለን፣ ህብረተሰቡን የሚወስደዋለን፣ ሁሉም በየቦታው የሚወስደዋለን። እርግጥ ነው ትልቁ ችግር ያለው እዚች ሀገር ላይ መሪዎቹ ያሉት ሀገር ውስጥ አይደለም ያሉት፣ መሪዎቹ ያሉት ከኢትዮጵያ ውጭ ናቸው። እንዲሁ ሳስባቸው እች ሀገር እየተመራች ያለችው በአክቲቪስት በቲዩብ እና በፌስቡክ ሆነ ለዚህ ሁሉ ምስቅልቅል ውስጥ ገባል። ኢቨን እዚህም ሀገር ውስጥ ያለ ሚዲያም ቢሆን ሪሊ አም ሶሪ እንግዲህ እንደፈለገን ነው ሚዲያ ላይ የምናወጣው። ያ የዛ ሪዛልት ደግሞ የሚያስከትለውን እያየ ነው። በእኛ እንኳን በዚህ በሃይማኖት ተቋማትና በሽምግልና ድሮ ድሮ የወያኔ ተላላኪ ነበርን፣ ቀጠለና አሁን ደግሞ ፒፒ ወይም ብልጽግና ተላላኪዎች ነን። እኛ በድሮም አይደለንም የወያኔ፣ አሁንም የብልጽግና ተላላኪ አይደለንም፣ የኢትዮጵያ ተላላኪ ግን ወደፊትም የኢትዮጵያ ተላላኪ ነው መሆን የምንፈልገው። ማንም አልከፈለን፣ ማን እንዲከፍለን አይገባም፣ ማን አንፈልገውም። ማን ለእኔ ምን ይሰጠኛል? እስቲ እነዚህን አባቶች ከምን ለማግኘት ነው? እኛ አባቶች እኮ ከፈጣሪያቸው ለማግኘት ይጥራሉ እንጂ ከሰው ልጆች ኪስ የሚወጣ ገንዘብ ይህም ሽምግልና ቡድን የምታዋቸው ናቸው። ለወደፊት ህይወታቸው የሚያሳሳቸው ምናልባት ከሆነ እኔ ልክ ነው በምሰራው ቢዝነስ በምናምን ብዬ ሄድ ይችላሉ። ግን አላደርገውም፣ ወደፊትም አላደርገውም። ግን በኢትዮጵያ ወደፊትም እቀጥላለሁ።
ይሄንን ግን እኛ እንደ ሽንግልና ወስደን ዓለም ጨረሳችንና ያ ነገር መከሰቱ ማዝንበት ነገር ነው። አሁንም ማዝንበታለሁ። እንደ ሽንግልና ስትሮንግ አሉን ነበር ማለት ይችላል። ይሄም የሆነው ምክንያት ዱላው ይበዛል። እዚህኛ እኮ ትግራይ ተቸግረን ሰዎችን በሉ ተነሱ ብለን እነዚህን አባቶች በጣም በጣም የደከሙ አባቶች ዘር ስንመጣ እኮ ትችቱና ዱላው ልነግራቸው አልችልም። ግን አይጠቅማትም ለኢትዮጵያ። እነሱ ምን ችግር አለባቸው? የእኛም መስተዋት ሰብረው የአማረ መስተዋት አለባቸው አላቸው። አሜሪካም አውሮፓም ወሬበር አዝናለሁ። ለእነዚህ ለትግራይ ሕፃናትና እናቶች የሚደርሰው ማን ነው? ወደፊት ለኢትዮጵያ ሕፃናትና እናቶች የሚደርሰው ማን ነው? እኛና እኛ ብቻ ነን። ፕሊዝ፣ እዛማ ያለውን እኛም እናውቀዋለን። ኖረንበታል። ለሰላሳ ዓመትም ተመላልሰንበታል። የሰው ቤት የሰው ነው። የሰው ጌጥ አያደምቅም። የምንችል ከሆነ የምንታደግ ከሆነ ሁላችንም በያለንበት ሰከን ብለን መፍትሄ እናንጣ። ዋት ኔክስት? ከዚህ በኋላ ምንድን ነው የሚከሰተው? በዚህ ጦርነት ማን ነው አሸናፊ ያለን? ሁላችንም ተሸናፊ ነው የሆነው። ሀገር ተሸናፊ ሆናለች። ለኔ ይህንን ማወቅ መቻል አለብን። ነገ ደግሞ ሌላ ከዚህ የባሰ ሊከሰት ይችላል። እምፈራው ይሄ ያ ምንድን ነው? ረሃብ። ረሃብ ጦርነት እኮ እየበላም ሊዋጋ ይችላል። ረሃብ ግን እየበላ አይደለም፣ ምንም እያደረገ ሊያደርግ አይችልም። ሌላ ለምንድን ነው ይህ ቡንትን በተደጋጋሚ ድረስ የተመላለሰው ያላችሁ እንደሆነ ኢትዮጵያ የምትባለዋ ሀገር የጀመረችው ከዚህ ነው። እኔ ኢትዮጵያን ሳቅ ያለ ትግራይ ኢትዮጵያ ለእኔ አይ ዶንት ቲንክ። ምክንያቱም 3000 ዓመት ወደኋላ ኢትዮጵያ የሚል የዓለም ደግሞ ውዱና የእግዚአብሔር ቃል ያለበት ቅርስ ያለው እዚህ ላይ እስልምናውም መጀመሪያ ከነቢዩ መሐመድ ቀጥሎ ወደዚህ ወደ ኢትዮጵያ የተቋቋመባት ምድር ነች። ምናልባት ለዚህም ይመስለኛል ፈተናዋ በፈጣሪ ዘንዳ የበዛባት። ይሄ ደግሞ እኛ ሰው የምንባል አካላቶች ይሄንን የእግዚአብሔር ፈተና እሱ የወሰደውን ኢየሱስ ክርስቶስ የወሰደውን ያህል እንኳን ባንወስድ በጥቂቷ አንዷን ፐርሰንት እንኳን ወስደን ህዝባችን ብንታደገው ጥሩ። ሌላው ግን እኔ በዚህ በመስተዳደርን በሉት እንደው ለመላው እንትን የምፈልገው ይህ አባርሪዎሹ ይቅር ሚዲያው መባካቸው ትንሽ ረገባሉ። አንዳንድ ጊዜ ወንድምና ማችንን እንለይ። ዝም ብሎ ብቻ የበለው በለውም ነገር ይቅር፣ ያዘው ያዘው የሚባለውም ይቅር። ማን ማን ነው የሚይዘው? ማን ማንን ነው ደግሞ የሚያባርረው? ፕሊዝ እባካችሁ አደራ ምለው ለህዝቡ በሙሉ ይሄንን ነው። ወንድማማቾች በአንድ በኩል እንትን አሉ። ኦፍኮርስ አንድ ቤት ውስጥ እኮ ሁለት ወንድማማቾች የተለያየ ክለብ ሊደግፉ ይችላሉ። ከዛ ካለቀ በኋላ ጨዋታው ካለቀ ወይንም እንትን ካለቀ በኋላ ምንድን ነው የሚያስፈልገው? ሪሊ አሁን እኮ መግደል እኮ ቀላል፣ ማትረፍ ነው ከባድ። የምናተርፈው ግን እነዚህ አቅም የሌላቸውን እንጂ አቅም ያለውን ማለት ኦፍኮርስ እሱ ራሱ ሊተርፍ ይችላል። ማትረፍ እንድንችል አደራ ነው የምለው። ቅድም ዶክተር ያነሳቸው ብዙ ነገሮች አሉ። የኢትዮጵያ ትልቁ ችግር ኦፍኮርስ ይሄ የብሔር ፌዴራሊዝም ያመጣብን ነው። ስቲል አሁንም በዚህ ዘመንም ብሔርተኝነቱ አይደል ነው። እኔ ለምን አንዳንድ ጊዜ የኔ ነው የኔ ነው የሚለው ነገር ኢትዮጵያ እንደምትን ከተከፋፈለች ምናልባት አሁን ኦኬ አሁን ብትል ይሻላል ይባላል። አሁን እኮ ኢትስ ዲፍረንት ስቶሪ። ይሄንን ፕሊስ አደራ ለማለት ነው። ሌላው እንግዲህ ከተወጡ ውስጥ ህግና ስርዓት ጉዳይ እየተነሳ ነው ያለው። ይሄ ህግና ስርዓት ጉዳይ አይ ዶንት ኖ ከዚህ ከእንትን ከእናንተ ብቻ ሳይሆን እንደ አጠቃላይ የሆነ ደረጃ ላይ መድረስ መቻል እንዳለበት ይሰማኛል። ትንሽ ባይዘገይ ለሌላ ውድቀትና ውድመት ሳያደርሰን ማለት ነው። እዚህ ክልል ውስጥ የመንግስት መዋቅሩ እንደተባለው የፈረሰ የመንግስት መዋቅር አለ። እሺ አሁን ምንድን ነው ማድረግ ያለብን? እዚሁ በቀጠል ነው? ሁሉም እኮ አሁን ሶሉሽን የለውም። ሁሉ ተቃዋሚ፣ ሁሉ ተቺ፣ ሁሉ አፍራሽ ነገር ይዞ የሚመጣ እንጂ ሶሉሽን ይዞ የሚመጣ ጠፋ።
እስቲ አትሊስት እዚህ ጋር ቆም እንበልና ሁላችንም በዚህም በዛም ያለን ኦኬ ለዚህ ሶሉሽን ምን እናንጣ? ሶሉሽን እናንጣ። የፈረሰው መዋቅር ሞር ነው በቃ በዚሁና ፈረሰው እንደዛ ከመናረግ ልክ እዚህ ላይ ቆም ብለን የሚጠገነውን እንጠግን የሚገነባውን እንገንባ የሚደረገውን ያደረግን እንድንሄድ በእናንተ በኩል በተለይ ትልቅ አላፊነት ያለው የዚህ መስራደር ይሄውም የጀመራችሁት ላይ ትልቅ አላፊነት አለ። ህዝቡ ደግሞ እነዚህ ነገሮች ያለምንም እንትን የትኛው ይቀድማል? ቤት ሲቃጠል ማናቃጠለው ያቃጠለው ሰው ጋር አይደለም የምንሄደው አጥፍተን ከዛ በኋላ ቤት ውስጥ ማደሪያ አጥቶን ሰዎች ከሰበሰበንና ከብርድ ካዳናቸው ወይንም ደግሞ ከእንትን ካዳናቸው በኋላ የቃጠሎ መንስኤ አጣርተን ወደፊት እንደዛ አይነት ቃጠሎ እንዳይደገም ለማድረግ ጥረት ይደረጋል። ስለዚህ እንደ ስለ ዝርፊያም ስለምንም ብዙ ነገር ተብሏል። ዝርፊያ ማን ነው እየዘረፈ ያለው? ወንድሙ ነው ወንድሙ እህቷ ማን ነው የአባቱን ቤት ነው እያደረገ ያለው ማለት ነው። እኔ ስለ ዝርፊያ ታዘብኩት ነገር አለ። አንድ ጊዜ በዚች በለውጥ ተላላኪ አይደለሁም ያልኳቸው ምክንያት አለ። በዚህ ለውጥ ከማንም ኢትዮጵያ በላይ ተጎድቻለሁ ማለት ነው። ምናልባት እዚህ ያላችሁ በሁሉ ታውቁታላችሁ። የጉዳት ነገር እኔ አላወራም፣ ምክንያቱም የባሰበት ስላለ የተሻለውን መርጣለሁ። በጉዳትማ ቢሆን ኖሮ በግማሽ ቀን ውስጥ ሁለት ሆቴል የተቃጠለበት እዚህ ቆሞ መሄድም የለበት ሆስፒታል መግባት ነበረበት አብዶ። ግን እሱን አላደርገው። ኢትዮጵያ ከዚህ ሁሉ በላይ ነች። ይሄንን ነው መከተል ያለብን። ስለዚህ እኔ ነገር ብዙ በስቷል። ፕሊስ አሁንም ደጋግሜ የሚኖረው እምለው እባካችሁን እምላቸው አካላቶች አሉ። አውሮፓ፣ አሜሪካ፣ አውስትራሊያ ምን ችግር የለም። በሁለት ነገር መጫወት ይቻላል። እኛ ግን መስተዋታችን ሁሉ እየተሰበረ እየተሰባበረ ነው። ከአንዱ ክፍል ወደ አንዱ ክፍል እየዘለለ ነው። ሁሉም ክፍል ከተሰበረ በኋላ እዛ ያለው መስተዋት እዛ ያለው ደግሞ አበሩም አልመጣም አያስጠጉንም። እነሱ አሁን እነዚህ ከአካላቶች ያሉበት አካባቢ ሄደን መኖርም አንችልም። አንድ ቪዛ እንኳን ህክምና ሄድ እመጣለሁ እባካችሁ ህክምና አለብኝ ወይ ደግሞ ጉዳይ አለብኝ አውሮፓ ብዬ ብል በኮሮና በምን እየተባለ የሚመጣ የለም። ነገ ወደፊት አይመጡልን። ለምን ብዬ የምጠይቀው እነዚህ ህብረተሰብ ፕሊዝ እባካችሁ እሺ፣ ምንድነው ሶሉሽናችን? ምን እናድርግ? የት እንሂድ? እኛን ጥያቄ የት ሂድ? የትግራይ ህዝብ፣ የትግራይ ህጻናት፣ የትግራይ እናቶች ወዴት ሂዱ? አባቶች የት ሂዱ? ብዙ ነገር እኮ ነው የወደመው እዚህ። ብዙ ነገር ነው እኮ የጠፋው። በማን ነው የምናማኸኝ? ማንን ሄጄ ልጠይቅ? ፕሊስ ኃላፊነቱ ከባድ ነው። ከዚህ በኋላ ያለው አትሊስት እስቲ በቃ አሁን እዚህ ላይ እንቁምና ወደ እንትናችን እንሂድ። እንዴት አይነት ነገር ነው መነጋገር? መደማመጥ እኮ ጠፋ። ትላንት ያልተነጋገርነው ያልተደማመጥነው ነገር ለዚህ ያበቃል። ዛሬ ያልተደማመጥነው ያልተነጋገርነው ነገር ደግሞ ነገ በአደባባይ ሰዎች ሲረግፉና ህጻናቶች ሲሞቱ እሱን የፖስት እያደረግን ይኸው እንዲሞቱ ምን ያደርጋል? ሰው ከሞተ በኋላ የትኛውን ድል ለማግኘት አሁንም እንትን ለማምጣት ነው? አንድ መሪ ነው በዚች በዚህም ክልል ሊቀመጥ የሚችለው አደሳቸው። ከእሳቸው ውጭ አሁን የተቀመጠ ሊኖራል? አይ ዶንት ኬር። ማንም ይሁን ማንም ይቀመጥ፣ ለእኔ ግን ማተር የሚያደርገው እንደ ሀገር ሀገር እንደ ሀገር እኔ እዚህ እየተሸማቀቁ ሰው አሳይ። ትላንትና ሰምታችኋል። የሀዘን ቀን የምናለቅስበት ቀን ሪሊ እውነት ይሄ መስማት ከመሰልተን በላይ ምን ሊኖር ይችላል? ማንም ያመጣው እኛ ያመጣነው ነገር ነው። እኛውን ያመጣነው እንዳመጣነው እኛውን እንመልሰው። እኛው በእኛው ይሁን ለማለት ነው። አመሰግናለሁ።